ሴት ልጅ ወይንም እህትህ እንድታገባ ትፈልጋለህ። ለዚህ ታላቅ ፍላጎት ከሥራ አንጻር ያደረከው ቀላል የሚባለውን ዱዓ ብቻ ነው። በቂ ነው ነ? ባህላችን ሆኖ የሴት ልጅ ቤተሰቦች ልጃቸው ቁጭ ብላ በመጠባበቅ ሌላ ምንም አይነት አስተዋጽኦ ሳታደርግ የኔ የምትለው ሰው ወደ እሷ እንዲመጣላትና ልጃቸውን ለትዳር እንዲጠይቃቸው ይጠብቃሉ። ሐቅ ነው የእኛ እናትና አባት በዚህ ቀላል አይነት መንገድ ተብቃቅተዋል። እረ ብዙዎቹም ጎጆ ለመቀለስ የቀየሱት መስመር አልነበረም። ይሁን እንጂ ዓለም አንድ መንደር ሆነች በተባለችበት በዚህኛው ዘመን ዘመን አመጣሽ ቴክኖሎጂዎች የየሰውን ጓዳ ከየሳሎናችን ቁጭ ባልንበት በሚያሳዩበት በዚህኛው ጊዜ የሴት ልጅ ክቡር ገላ እንደ ተራቀ ለጎማና ለቆርቆሮ ማስታወቂያ በተራቆተበት ብልግና በተንሰራፋበትና ጨዋነት ሞኝነት በሚመስልበት በዚህኛው ዘመን ወላጆች ወይንም ወንዶች የሴቶቻቸውን የትዳር ጉዳይ በተመለከተ እጃቸውን አጣጥፈው መቀመጣቸው በእጅ የሚባል ሐሳብ እንዳይደለ ነው አንዳንድ አዋቂዎች የሚመክሩት። አሁን ጨዋ ሴቶች ወንዶችን የሚጠሩበት ጨዋታማ ጫማ አይለብሱም። ባካሄዳቸው ተዘናብለው ባለባበሳቸው ተራቁተውም የኔ የሚሉትን ሰው ወደ ራሳቸው አይጠሩም። ከወንዶች ጋር ተጠጋግተው ሴትነታቸውንም አያጡም። በርግጥ ደግ ያደረጉ በርግጥ በጌታችን አላህ ሱብሃነሁ ወተዓላ መልካም ፍቃድም ደግ ነገር ይጠብቃቸዋል። የአላህ ቀን ባሪያዎች ለትእዛዛቱ ያደሩትም ኮረኮንች ላይ ቢተኙ መኝታቸው ሰላም አለው። ህልማቸው አይቆረቁሩም። ሳቃቸውን የሚከተል ኩርፊያ፣ ደስታቸውን የሚያሳድድ ሀዘን የለባቸውም። ማግኘት የሚፈልጉትን ነገር በሐላል ለማግኘት ትዕግስታላቸው። ሲጠባበቁ እያዩት ቀኑ ቢመሸም ተስፋ አይቆርጡም። ጌታቸው እንደሚያነጋላቸው እርግጠኛ ናቸውና ወንድም አለምዬ፣ ሰላምና ተስፋ ለእንደዚህ ያለችዋ ጨዋ እህትህ በቂዋ ሊሆን ይችላል። ያንተ ምንም ጥረት ያልታከለበት ጸሎት ግን በቂዋ አይደለም። ብዙ ጠንካራ ሴቶችን አይተናል። ዱላ ሲበዛባቸው እንደሚሰበር ተስፋ ያደረጉት የትዳር ጥያቄ ሲርቅባቸው ቅስማቸው የተሰበረና አጓጉል ቦታ የወደቁ በሰሩት ጸያፍ ተግባርም የድብቅ ትኩስ እንባቸው ፊታቸውን እያቃጠለው ግና ከጣሪያ በላይ የሚስቁ ሳቃቸው ግን ሳቅ ብቻ አይደለም። ልብ ብለህ የሰማኸው ከሆነ ልቅሶም አለበት። ልብ ብለህ የሰማኸው ከሆነ ብሶት አለበት። ልብ ብለህ የሰማኸው ከሆነ በእርግጥ ቁጭትም አለበት። ወንድም አለምዬ፣ የእህቴ የትዳር ጉዳይ ያሳስበህ ከሆነ ዱዓ ብቻውን በቂ አይደለም እያልኩህ ነው። ለራስህ ሚስት ስትፈልግ እንደምትንቀሳቀሰው ሁሉ ለእህትህም ባል በፈለግክ ጊዜ ተንቀሳቀስ። ዓይኖችህን ግለጽ። በዙሪያ ያሉ ባልንጀሮችህን በአስተውለት መንጽርያቸው። ምናልባትም ሩቅ ሳትሄድ የገዛ ጓደኛ ለእህትህ የትዳር ጓደኛዋ ሊሆናት ይችላልና። እርግጥ ነው ባህላችን ይህንን አይፈቅድም። አንተ ለእህትህ ባል ብትፈልግ ነውር እንደሰራ እንደሆነ ሆኖ ሊወራብህ ይችላል። በበኩሌ ተራ ወሬ ከወሬነት የዘለለ ትርጉም የለውም ባይ ነኝ። ወንድም አለምዬ፣ ደጋግመህ አስብበት። በባህልና ወግ ታስረህ ምንም አይነት እንቅስቃሴ ሳታደርግ በዱዓ ትብቃቃለህን? ወይንስ ከዱዓም ባሻገር ሰበቡን ለማድረስ ተንቀሳቀሳለህ? በእርግጥ የእህትህን የትዳር ጉዳይ በተመለከተ የትኛው ይሻላል? አስተያየትና ምክራን ለመስማት ጓጉቻለሁ። ታውራኛለህን? አንድ ሙስሊም እህትህ የጎደላት ነገር ስታይ ያ ነገር እንዲሟላ መፈለግህ አይቀርም ወይም መጨነቅህ አይቀርም እና ዱዓው ማድረጉ ለእሷ ትልቅ ነገር ነው። እንደዚሁም ደግሞ እሷን ሰብር እንድታደርግና ወደ ሌላ ሀራም ነገር ዘላ እንዳትገባ መምከሩና ማድረጉ ያንን ነገር መፈጸሙ ትልቅ ተግባር ነው። ከመሆኑም ጋር ይህ በቂ ነው ወይ ለሚለው ጥያቄ
እንደኔ ሐሳብ በቂ አይደለም ነው ብለው ምንም በቂ አይደለም። ለእያንዳንዱ ነገር ዱዓ አድርገን ሰበብ እንደምናደርሰው ሁሉ ለዚህም ሰበብ ማድረስ አለብን። ለዚህ ደግሞ ሰበብ ማድረስ ያለብን በምን አይነት መልኩ ነው ነው? ኢንሻአላህ እንግዲህ የመጀመሪያውን እንትን አብዛኞቻችን እኛም እንደምናውቀው በአካባቢያችንም በአገራችንም የተለመደ ነገር ባልመጦላት የሚጠይቀውበት ሁኔታ ነው ያለው ማለት ነው። ኢንሻአላህ ከዛ በተጨማሪ ደግሞ በእኛ አካባቢ አሁን አሉ የተወሰነ ብዙም ባይለመድም ለልጅ ባሌ ማምጣት አይነት አካሄድ አለ። ያ እንግዲህ አንደኛው መንገድ ነው ማለት ነው ለልጅ ባል የሚመጣበት ሁኔታ። ዱዓ ወሳኝ ነገር ነው፣ ጥርጥር የለውም። ዱዓ ማድረጉን ዱዓ አደርጋለሁ። ነገር ግን ከዱዓ ባለፈ ሰበብ ማድረስ ግድ ይላል። ሰበብ ማድረስ ይጠብቅብናል። ያው ሷሊህ የምንለውን ሰው ከአላህ ዘንድ ጥሩ ነው ብለን የምንጠረጥረውን ሷሊህነቱን አናውቅም። ምናልባት ያው ሷሊህ ያልነው ሰው በጓደኝነት ወይም በምናየው ነገር ሷሊህ ሊሆን ይችላል። ነገር ግን ማህበራዊ ኑሮ ላይ ደካማና ትዳር መምራት የማይችል ሰው ሊሆን ይችላል። ሊያጋጥመን ይችላል እንደዚህ አይነት ነገር። ቢሆንም ከላይ በምናየውና በምንፈርደው ነገር ለዛ ሰው ልጠይቀው እችላለሁ፣ እኔ ፐርሰናሊ ማለት ነው። አላሁ አክበር ያ አላሁ ፈስብሃነሁ ረቢ ማለና ሲዋሁ አላሁ አክበር ያ አላሁ ፈስብሃነሁ ረቢ ማለና ሲዋሁ። አንድ ወንድም በደንብ የሚያውቀው ሌላ ወንድሙን ከእህቱ ጋር ማገናኘት ወደ ትዳር ዓለም እንዲገቡ ማድረግ በጣም ተጨንቆ አስቦ ይህንን ነገር ማድረግ ከቻለ ወላሂ ጀዛውን አላህ ነው የሚከፍለው። ምክንያቱም ነገ ወልደው ተዋልደው ጥሩ ሆነው ጥሩ ቤተሰብ መስርተው ባየ ጊዜ የሚሰማው ደስታ አለ። አላህ ደግሞ የሚሰጠው አጅር ያው ከፍተኛ ነው። ይህ ትልቅ ነገር ነው። ሌላው ቢቀር እህትስ ብትሆን ሴቷስ ብትሆን አንድ የምታውቃት ጓደኛዋን ለሌላ ወንድሟ መዳር ጥሩነቷን እያወቀች በጣም ጨዋነቷን እያወቀች ማሻአላህ የምትድር ከሆነ ይሄ ነገር እኮ በጣም የተቀደሰ ሀሳብ ነው። ለምሳሌ እኔ አልሐምዱሊላህ ረብል ዓለሚን የሁለት ልጅ አባት ነኝ። የመጀመሪያ ልጅ ዳሩ ሰላም ትባላለች። ኢንሻአላህ የሁለት አመት ልጅ ናት። ኦሬዲ እናቲቱ ጋር ተነጋግረናል። በዚህ ዙሪያ ላይ አላህን የሚፈራ ልጅ ካገኘሁኝ እድራታለሁ። ነገር ግን ያ የሚሆነው ምንድን ነው? መጀመሪያ ልጄን በጥሩ ተርቢያ አሳድጌ እማላፍርባት ልጅ ከሆነች ነው እንጂ እኔ ዝም ብዬ ልጄ ስለሆነች ብዬ ጥሩ ሰው ፈልጌ ጥሩ ሰው አግባልኝ አይደለም። እና ልጄ መጀመሪያ በጥሩ ተርቢያ አንድ ስቴፕ እዛ ደረጃ መድረስ አለብኝ ብዬ አምናለሁ ለመጠየቅ። ነገር ግን ካልሆነ ልጄ ማለት እስከዚህም ከሆነች ግን ዱዓ ብቻ ነው የማደርገው። ያንን ጥሩ የምለውን ሰው ሂጄ ልጄን አግባልኝ አይደለም። እና መጀመሪያ ልጅን የምተማመንባት ልጅ ለማድረግ እጥራለሁ። ኢንሻአላህ በአላህ እገዛ ትሆናለች ብዬ ተስፋ አደርጋለሁ። በነገራችን ላይ ያው ይሄ የህይወት ጉዳይ እንደመሆኑ መጠን ምንጊዜም ጥንቃቄ ሊለየው አይገባም። ምክንያቱም አንድን ሰው ከሌላው ሰው ማገናኘት ማለት የሁለት ሰዎች ህይወትን ማቆራኘት ማለት ነው። እና አንዳንዴ እኛ የምናውቃቸውን የላይ የምናውቃቸውን ጥሩ ያልሆነ ባህሪ ሊሆን ይችላል በአንድ ወንድም ላይ የሚታይ ወይም እህት ላይ ያንን ሸፋፍኖ እንዳላወቀ መስሎ ማገናኘቱ ሌላ ተወቃሽ ያደርገናል ወይም ወንጀል ውስጥ ሊከተን ይችላል። አላሁ አክበር ያ አላሁ ፈስብሃነሁ ረቢ ማለና ሲዋሁ አላሁ አክበር ለምሳሌ እኔ ከማውቀው ታሪክ አንድ ነገር ማለት እችላለሁኝ። አንድ ሁለት ጓደኛሞች ናቸው። ሁለቱንም እኔ በአካል አውቃቸዋለሁ። እና አንደኛው ትዳር ይፈልጋል፣ አንደኛው እህት ደግሞ በልጅነቱ አግብታ ፈታለች። እና ሲያወሩ እንደዚህ ትዳር እንደሚፈልግ እና ሚስት እንትን ማለት እንደሚፈልግ ነገ ሲያወሩ እንደዚህ ጀማ ላይ ቁጭ ብለው እንደዚህ አንደኛው ያኛው ጓደኛው ተነስቶ በቃ ሲስተር ለምን አታገባት ምናምን ነገር አለው። ይሄ ነገር እርግጥ ሪስክ አለው ይሄንን ነገር ማድረግ ማለት ነው። ለምን
ሪስኩ ምናልባት የዛ ሰው እንትን መልስ ጥሩ ባይሆን ወይንም ደግሞ አይ አላገባትም ግን ምን አይነት ሳይኮሎጂካሊ ተጽዕኖ ሊፈጠር እንደሚችል ግልጽ ነገር ነው። ነገር ግን ይህን ሁሉ መቋቋም መቻል አለብን ማለት ነው። ኢንሻአላህ በእንደዚህ አይነት ነገሮች ያኛውም ልጅም ተቀበለ፣ ከወደ ታሪኩ ሲመለስ ልጅም ተቀበለ፣ እነዛ ሁለት ልጆች ተጋብተው ጥሩ ህይወት እየኖሩ ነው ማለት ነው ኢንሻአላህ። እና በእንደዚህ አይነት ነገሮች ሰው ማድረስ አላህ መልእክታቸው ለኛ ያደረሰው እድሉን ለሰጠን ምስጋና የድረሰው ለእውነት ምሰራ ያደርገን ደግ ሰው የአላህ ርዛላ ዳዋን